ሰላም ጤና ይስጥልኝ ውድ ተመልካቾቻችን እንደምን አድራችኋል? የመስከረም 19 2013 ዓ.ም ምረት ያውሎ ማለዳ የተመረጡ ዜናዎቻችን ነው ጀምሯል። ሀገር ተክለብርሃን ነኝ። ዶክተር ጌታውን ከቦርድ አባልነት መልቀቃቸውን የሚገልጽ ደብዳቤ ማቅረባቸው ምርጫ ቦርድ አስታውቋል። የቦርድ አመራር አባል የሆኑ ዶክተር ጌታውን ካሳ ትላንትና ዕለት በገዛ ፍቃዳቸው ኃላፊነታቸው መልቀቃቸውን የሚገልጽ ደብዳቤ ለኢፌዴሪ ህዝብ ተወካዮች ምክር ቤት ማስገባታቸውን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ የአመራሩ አባል በምን ምክንያት ለመልቀቅ ፈለጉ ስለሚለው ያለው ነገር ግን የለም። ሆኖም አልአይን አረጋግጥኩት ባለው መሰረት ምንጮች የመልቀቂያ ደብዳቤ ለማስገባታቸው ብዙ ምክንያት እንዳላቸው የገለጹት ዶክተር ጌታው ምክንያታቸውም አሁን ለመግለጽ እንደማይፈልጉ መናገራቸውን ጠቁመዋል። መንግስት የቤንሻንጉል ተጎጂዎች እንዲከሰና ጥፋተኞች እንዲጠየቁ ኢሰመጉ አሳስቧል። የኢትዮጵያ የሰብአዊ መብቶች ጉባኤ ኢሰመጉ መንግስት የሰዎችን ህይወት የመኖር ያካል ደህንነት ንጻነት የመጠበቅ መብትን እንዲያስጠብቅ አሳስቧል። ጉባኤው ከጳጉሜ ወር ጀምሮ ማንነታቸው ባልታወቁ አካላት በቤንሻንጉል ጉሙዝ ክልል በመተከል ዞንና በዳንጉር ወረዳ የተለያዩ አካባቢዎች የበርካታ ንጹሃን ሰዎች ህይወት መጥፋቱን ትላንት ባወጣው አስቸኳይ ጊዜያዊ መግለጫ አስታውቋል። ጥቃቱን እየደረሰባቸው ያሉ ወረዳዎች በኮማንድ ስር ሆነው የጸጥታ ማስከበር እርምጃዎች እየተሰሩ ቢሆንም አሁንም ተጨባጭ ስጋቶች አሉ ያለው ጉባኤው አሁን ቀደም እንዳሳሰበው ሁሉ መንግስት በአካባቢዎቹ የሚፈጸመውን የሰብአዊ መብት ጥሰት በከፍተኛ ትኩረት እንዲመለከትና የሰዎች በህይወትና በሰላም የመኖር ያካል ደህንነትና ንጻነት የመጠበቅ መብትን በሙሉ እንዲያስጠብቅ አሳስቧል። የጥቃቱ ተሳታፊዎች ለህግ እንዲቀርቡ የመጠየቅም ሲሆን ለተጎጂዎች ተገቢው ካሳ እንዲሰጥና የደረሰውን የሰብአዊ መብቶች ጥሰት ማጣራት የሚቻልበት ሁኔታ እንዲመቻችም ጠይቋል። ጉባኤ አያይዞን ከመስከረም 11 እስከ 14 2013 ዓ.ም ተመረጥ ድረስ ባሉ ቀናት መነሻቸውን ከተለያዩ የሀገሪቱ አካባቢዎች አድርገው ወደ አዲስ አበባ ከተማ ሲጓዙ የነበሩ የህዝብ ማመላለሻ አውቶቡሶች ወደ ከተማው እንዳይገቡ በመደረጋቸው ዜጎች ለእንግልትና ለተለያዩ ወጪዎች መዳረጋቸውን ገልጿል። በመሆኑም የዜጎች ከቦታ ቦታ መንቀሳቀስ ህገ መንግስታዊ መብት እንዲከበርና የዜጎችን መብት የሚገድቡ መንገድ መዝጋት መሰል እንቅስቃሴዎች ላይ ህጋዊ እርምጃ እንዲወሰድም ጠይቋል። የትምህርት ሚኒስቴር ባወጣው መረጃ መሰረት የ8ኛ ክፍል ብሔራዊ ፈተና ህዳር 22 እና 23 ቀን 2013 ዓ.ም ተመረጥ የሚሰጥ ሲሆን ፈተና ላይ መቀመጥ የሚችሉት 7ኛ ክፍልን ተምረው ያጠናቀቁ የ8ኛ ክፍል አንደኛ ሴሚስተር ትምህርት የተከታተሉ ብቻ መሆን ይጠበቅባቸዋል ሲል አስታውቋል። በተመሳሳይ ደግሞ የ12ኛ ክፍል ብሔራዊ ፈተና መውሰድ የሚችሉት የ11ኛ ክፍል ትምህርት ያጠናቀቁና የ12ኛ ክፍል የመጀመሪያ ሴሚስተር ትምህርት የተከታተሉ ብቻ ናቸውም ተብሏል። የ12ኛ ክፍል መልቀቂያ ፈተና ከህዳር 28 እስከ ታህሳስ 1 2013 ዓ.ም ተመረጥ እንደሚሰጥ የትምህርት ሚኒስቴር ያወጣው መረጃ ያመለክታል። የ12ኛ ክፍል መልቀቂያ ብሔራዊ ፈተና አሰጣጥ ጋር ተያይዞ ሚኒስትሩ በኦንላይን በበይነመረብ እንደሚሰጥም ገልጿል። በሀገሪቱ ካለው የኢንተርኔት ስርጭት ማነስና የአቅርቦት መቆራረጥ ጋር ተያይዞ ጥያቄ ቢነሳም በተለያዩ የሀገሪቱ አካባቢዎች የሚገኙ ትምህርት ቤቶች መመረጣቸውን ኃላፊዋ ገልጿል። ከኢንተርኔት መቆራረጥ ጋር በተያያዘ የሚፈጠሩ ችግሮችም ለመቅረፍ ስራዎች እየተሰሩ ስለመሆኑ አስረድቷል። በቴክኖሎጂ በኩል የ12ኛ ክፍል ፈተና ለመስጠት ችግር ያጋጥመናል ብሎ እንደማያስቡ የሚናገሩት ኃላፊዋ ከኢንተርኔት አቅርቦት ጋር በተያያዘ በርካታ ስራዎች ሚኒስቴር መስሪያ ቤቱ እየሰራ ነው ብሏል። የኢትዮጵያ የማስተዋቂያ ስራ ማህበር ተመስርቷል። ማህበሩ በይፋ መመስረቱን ተከትሎ በቀጣይ ሊሰራቸው ያሰባቸው ተግባራትን አስመልክቶ ትላንት ለጋዜጠኞች መግለጫ ሰጥቷል። በመግለጫው ማህበሩ በሲቪል ማህበረሰብ ድርጅት ተመዝግቦ ከሚመለከተው የመንግስት አካል ህጋዊ ሰውነት እንደተሰጠውም ተገልጿል። ማህበሩ የማስተዋቂያ ስራዎችን በመከታተል ብሎም በኢትዮጵያ የማስተዋቂያ ስራ እንዲጎለብትና ወደ ኢንዱስትሪነት እንዲያድግ ለማስቻል ትኩረት አድርጎ የሚሰራ መሆኑም ተጠቁሟል። የኢትዮጵያ የማስተዋቂያ ስራ ማህበር ፕሬዚደንት አቶ አለባቸው ወዳይ በዚህ ወቅት እንደተናገሩት ከሆነ በማስተዋቂያ ዘርፍ ያሉ ችግሮችን አጥንቶ በማውጣት እንዲፈቱ ማድረግ የማህበሩ ቀዳሚ ተግባር ነው ብሏል። የማስተዋቂያ ድርጅቶችን በማቀፍ ተቋቁመው ይህ ማህበር ከዚህ ቀደም ችግሮችን በተናጠል ለመፍታት ይደረግ የነበረውን ጥረት እምብዛም ውጤታማ ባለመሆኑ መሰባሰብና መደራጀቱ የመደመጥ ሁኔታን ከፍ ለማድረግ ያስችላል ብሏል ኃላፊው። በቀጣይ ጥራት ያላቸው የማስተዋቂያ ስራዎች እንዲሰሩና በዘርፉ የተሰማሩና ባለሙያዎች ጥቅም እንዲከበር ለማድረግ ማህበሩ የራሱን ሚና እንደሚወጣ ገልጿል። በሌላ በኩል
የሀገሪቱን ባህል ሴት የመጠበቅ ማስተዋቂያ ስራዎች ለህዝብ እንዲቀርቡ ከማድረግ እንዲሁም ከማስተዋቂያ ፖሊሲ አንጻር ያሉ ችግሮች እንዲፈቱ ማህበሩ ከመንግስት ጋር ተቀራርቦ እንደሚሰራም አቶ አለባቸው ተናግሯል። ማህበሩ ከተቋቋመ አጭር ጊዜ ቢሆንም ማህበራዊ ኃላፊነት ለመወጣት ለተቸገሩ ሰዎች በዘመን መለወጫ በዓል ከ250 ሺህ ብር በላይ ወጪ ማድረግ ለበዓል የሚሆኑ ቁሳቁሶችን ድጋፍ አድርጓል ተብሏል። በተጨማሪም በአዲስ አበባ ከተማ የኮሮና ቫይረስ ወረርሽኝ ለመከላከል ለግንዛቤ ማስጨበጫ የሚያገለግሉ የቢልቦርድ ማስታወቂያዎችን በተለያዩ አካባቢዎች በመስቀል አስተዋጽኦ ማድረጉን ተናግሯል። በአፍና መሸፈኛ ጭንብል አጠቃቀም ላይ ሰፊ ክፍተት መኖሩን አንድ ጥናት አመላክቷል። በኢትዮጵያ በአፍና አፍንጫ መሸፈኛ ጭንብል አጠቃቀም ሰፊ ክፍተት መኖሩን ኢትዮጵያ ዜና አገልግሎት ያደረገው ጥናት አመልክቷል። የኮሮና ቫይረስን በመከላከል ሂደት ማህበረሰቡ እየተዘናጋ መሆኑን ጥናቱ ጠቁሟል። የኢትዮጵያ ዜና አገልግሎት በኮሮና ቫይረስ ወረርሽኝ ዙሪያ የህብረተሰቡ የግንዛቤ ደረጃና አተያይ ለመገንዘብ አንድ የዳሰሳ ጥናት አድርጓል ብሏል። ጥናቱም በአዲስ አበባ፣ በጋምቤላ፣ ሐረሪ፣ ኦሮሚያና አማራ ክልሎች የተለያዩ የህብረተሰብ ክፍሎች በመጠየቅ የተሰራ ነው። የጥናቱ ዓላማም ኮሮና ቫይረስ ለመከላከል ዋና ዋና መርሆች ናቸው የተባሉት የአፍና አፍንጫ መሸፈኛ ጭንብል አጠቃቀም፣ አካላዊ ርቀትን በመጠበቅና የእጅ ንጽህናን በአግባቡ መጠበቅ ላይ ትኩረት እያደረገ እንደሆነም ተብራርቷል። የሚታጠቡትንም የማይታጠቡትንም ጭንብሎች በንጽህና ያለመጠቀም ከአገልግሎት ጊዜም በላይ መጠቀምንም አወጋገድ ላይ ሰፊ ክፍተቶች መኖራቸውም በጥናቱ ተረጋግጧል። በእነዚህ መሰል ችግሮች ዙሪያ የሚስተዋሉ ችግሮችንና መዘናጋቶችን ለመቅረፍ ተከታታይነት ያለው የግንዛቤ ማስጨበጫ ስራዎች ማከናወን እንደሚያስፈልግ ተመላክቷል። ሌላው አካላዊ ርቀትን በመጠበቅ ወረርሽኙን መከላከል እንደሚቻል ህብረተሰቡ የተረዳ ቢሆንም በአግባቡ ለመተግበር አዳጋች መሆኑ ተገልጿል። በተለይም በትራንስፖርት አገልግሎት፣ በገበያ ስፍራና በሌሎች አካባቢዎች አካላዊ ርቀትን ጠብቆ መንቀሳቀስ አስቸጋሪ መሆኑን ተመልክቷል። የእጅ ንጽህና መጠበቅ በኩል ደግሞ ጥናቱ በተካሄደባቸው በሁሉም አካባቢዎች ወረርሽኙ በነበረበት ወቅት የነበረውን የእጅ ንጽህና መጠበቅ ተግባር መቀዛቀዙን ያሳያል። ይህም የህብረተሰቡ መዘናጋትን ለጉዳዩ ክብደት አለመስጠትን የሚያመላክት መሆኑን ታውቋል። የእጅ ንጽህናን በአግባቡ ባለመጠበቅ የወረርሽኙ መስፋፋትና ስርጭት አሁን በስፋት ሊዛመት ይችላል የሚል ትንበያም በጥናቱ ላይ ተመልክቷል። ከውጭ ወደ ያዝናችሁ መረጃዎች አልፈናል ተመልካቾቻችን። በቀዳሚ ወደ ያዝኑ መረጃ አልፈናል። የደቡብ አፍሪካ አየር ኃይል አውሮፕላንን ለፓርቲ ጥቅም አውሏል የተባሉ የመከላከያ ሚኒስትር የሶስት ወር ደሞዛቸውን ተቀጥቷል። ኑሲቪዌ ማፒሳ ናቃኩላ በዚህ ወር መጀመሪያ ላይ ደቡብ አፍሪካ ገዢ ፓርቲ አመራሮች ላይ የአየር ኃይሉን አውሮፕላን ተጠቅመው ወደ ዚምባብዌ እንዲሄዱ ፈቅዷል ተብሏል። በዛ ጉዞ ላይ ሚኒስትሯም አብረው ተጉዘው እንደነበርም ተገልጿል። በዚህ ምክንያት የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎዛ ሚኒስትሯን የሶስት ወር ደሞዝ ከቀጥሏል በኋላ ገንዘቡ የኮሮና ቫይረስ ስርጭትን ለመግታት የሚደረገው እንቅስቃሴ ገቢ እንዲሆንም አዟል። የመከላከያ ሚኒስትሯ ቢሮ ግን ኑሶቬ ማፒሳ ናቅኳላ ለስራ ጉዳይ ወደ ዚምባብዌ ሲሄዱ ለተቀሩት የፓርቲ አመራሮች እግረ መንገዳቸው እንዲሳፍሩ ፈቀዱ እንጂ ጉዞ ለፖለቲካ ስራ አልነበረም ሲል አስተባብሏል። የሚኒስትሯ ቢሮ ኑሶቬ ማፒሳ ናቅኳላ ወደ ሐራሬ የተጓዙት በቀጠናው ጉዳይ ላይ ለመምከር ነበር። የደቡብ አፍሪካ ገዢ ፓርቲ አፍሪካ ብሔራዊ ኮንግረስ አመራሮች ደግሞ ከዚምባብዌ አቻቸው ዛኑ ፒኤፍ ፓርቲ አመራሮች ጋር በዚምባብዌ ምጣኔ ሀብታዊ ቀውስ ጉዳይ ላይ ለመምከር ወደ ሐራሬ ማቅናታቸውን ተጠቅሷል። ፕሬዚደንት ራማፎዛ ግን ሚስቱን ተግባር ስህተት ነው ብለውታል። ፕሬዚዳንቱ ወደ ስልጣን ሲመጡ ገዢውን ፓርቲና ባለስልጣናት ከተዘፈቁበት ሙስናና ብልሹ አሰራር እንደሚያላቅቁ ቃል መግባታቸው ይታወቃል። በመጨረሻም ቲክቶክ ላይ የተጣለውን እገዳ ፍርድ ቤት በእግዚአብሔርነት ሽሯል። ቲክቶክ ከትላንት ጀምሮ በአሜሪካ ሰዎች አውርደው እንዳይጠቀሙበት ገደብ ተጥሎበት ነበር። ይሁን እንጂ የዋሽንግተን ዲሲ ዲስትሪክት ፍርድ ቤት ዳኛ ካርሌ ኒኮላስ እግዱን ላልተወሰነ ጊዜ ሽረውታል። ዳኛው ይህን ውሳኔ ያስተላልፉ ኑሮ በአሜሪካ የሚገኙ አዲስ ተጠቃሚዎች ቲክቶክን ከአፕልና ጉግል ፕሌይ ስቶር ላይ አውርደው መጠቀም አይችሉም ነበር። በመተግበሪያ በስልኮቻቸው ላይ ጭነው የሚገኙ ተጠቃሚዎችም መተግበሪያውን ማሻሻል አይችሉም ነበር ተብሏል። ዳኛ ካርሌ ኒኮላስ ትናንት ምሽት የአሜሪካ መንግስት ያስተላለፈውን ውሳኔ የሻሩት ለ90 ደቂቃ የዘለቀ አቤቱታ ካደመጡ በኋላ ነበር። ዳኛውን ይህን ውሳኔ እንዲወስኑ ያበቃቸው ምክንያት ግን ይፋ አልተደረገም። ቲክቶክ የፍርድ ቤት ውሳኔውን አድንቆ መብቱን ለማስጠበቅ ጥረቱን እንደሚቀጥል አስታውቋል። ፍርድ ቤቱ ካቀረብናቸው ህጋዊ መከራከሪያዎችን ጋር መስማማቱ አስደስቶናል ብሏል ቲክቶክ ባወጣው የጽሁፍ መግለጫ። ቲክቶክ ከአፕልና ጉግል ፕሌይ ስቶር ላይ መተግበሪያውን ማንሳት ከ
ከአሜሪካ ሕገ መንግስት ጋር የሚቃረን ነው ብሎ አጥብቆ ሲከራከር ቆይቷል። ሰዎችም ቲክቶክን እንዳይቀላቀል መከላከሉ የሰዎች መናገር የሚጥስ ነው ሲልም ጠቅሷል። የአሜሪካ መንግስት አበቆች በበኩላቸው ቲክቶክ የቻይና ኮሚኒስት ፓርቲ ጉዳይ አስፈጻሚ ነው ሲሉ ይከሱታል። ተመልካቾቻችን የዛሬ መስከረም 19/2013 ዓ.ም ተምራት ያሉ ማለዳ ዜናዎቻችን እኚህ የሰማችኋቸው ነበሩ። ከዜናዎቹ ጋር ብራችሁ ሀገር ተክለብራን ነበርኩኝ። ሰላም መልካም ቀን።